ሜርኩሪ ምን አይነት አገር ውስጥ ነው ወይ ቃሊ ቆይ ምን አይነት አገር ውስጥ ነው ቆይ ምን ኖሮ ቆይ ገንዘብ ባመት ልብ ማርባ መት ብሎ አላታለሉንም አላሉንም ቃል የታለሽ አመት አለፈ በቀደም ግን የታለሽ ቆይ የታለ ብር የለኝም ምን የለኝም ልብ የለኝም ልብ እንኳን ነበረኝ ስድስት ወለድ ጀምሮ ነበረኝ በአርባ አመት አይደለም እውነቱን ልንገራችሁ በአርባ አመት አይደለም ይመጣው ልብ ማለት ነው ገንዘብ ግን የለም በሀያ አመትም የለም በአርባ አመት የለም ወይም በአምሳ አመትም የለም እኔ ኦልሬዲ ስልሳ አመት ሞላኝ የለም ብር ግን ልቤ ነው ፈረሽ እኮ አንቺ እራሱ በእናትሽ አሁን እንግዲህ ገንዘቡም እንግዲህ እንዲኖር መጀመሪያ ጥሩ ልብ ያስፈልጋል። ልቡም ደግሞ ከተስተካከለ በኋላ ገንዘቡም ደግሞ አያያዝ ያስፈልጋል ማለት ነው። ለማንኛውም ውድ የዩቲዩብ ቤተሰቦች እንደተለመደው እንግዲህ ትኩስ ነገር ከዚህም ከዛም የተሰበቸውን ነገር ሰብሰብ አድርጌላችሁ መጥቻለሁ። ሰላም ሰላም እያልኩኝ እንግዲህ ለዛሬ አዘጋጀውላችሁን ፕሮግራም አቀርብላችኋለሁ። ከእናንተ የሚጠበቀው ዘና ፈታ ብሎ ብቻችን ነገር አይታይ ታርጎ ኮሜንታችሁን ላይካችሁንና እንዲሁም አዲስ ለሆናችሁ ደግሞ ሰብስክራይብ አድርጉ እያልኩኝ ፕሮግራሜን ጀምርላችኋለሁ። መልካም ጊዜ ይሁንላችሁ። አሽዋ ፍጭ አሉኝ ናፍቆቴ የማይደመውን ናፍቆቴ ድንጋይ ቀቅል አሉኝ ናፍቆቴ የማይበስለውን ናፍቆቴ አንቺን ተዋት አሉኝ ናፍቆቴ የማልተውሽን ናፍቆቴ አንቺን ተዋት አሉኝ ናፍቆቴ የማይሆነ ሰላም ጤና ይስጥልኝ ውድና የተከበራችሁ ኢትዮጵያውያን የዕለቱን ዋና ዋና ዜና ይዤላችሁ ቀርብ ያለው አብራችሁን ቆዩ። ዶክተር አብይ ቁርስ ቤት የሚኑ ዝርዝር ወይም የምግቡ ዝርዝር ይፋ እንደወጣ ምንጮቻችን አረጋገጠ። ሳክስ በተክል 250 ብር፣ ውሸት በተጋቢኖ 310 ብር፣ መሸወድ ለብለብ 450 ብር፣ ብልጽግና ፍርፍር 290 ብር፣ ውሸት በጎመን 500 ብር እና ዳቦ በሙዝ 450 መሆናቸውን ምንጮቻችን በቅርብ ርቀት አረጋግጧል። ይህንንም አስመልክቶ ኮሜንታተሮች እና እንደዚሁም ላይኮች ሸቤ ከገባን እንደምንም ብላችሁ ብልጽግና ፍርፍር ይዛችሁልን እንድትመጡ ከወድሁ ጥሬን አስተላልፋለሁ። ማነው? ለማኝ ነኝ። በእግዚአብሔር በእግዚአብሔር ያላችሁን ተቸግሬ ነው ማስቸግራችሁ። ኧረ ልመና እግዚአብሔር ይስጥልን አባት። እሺ በዛሬዋ ማርያም በዛሬዋ ማርያም ርቦኝ ነው። ኧረ ዛሬዋ አባት ጀምር ማርያም አይደለች እና ማን ነው ዛሬ? ባሎልድ ናችሁ ዛሬ? በባሎልድ ይሻሉ በባሎልድ ባሎልድ ይስጥልን። እንጀራም ቢሆን እኮ ችግር የለውም። እንጀራም ቢሆን ስጡኝ። ኧረ የለንም። ዳቦ በሚጥሚጣ ምንም ችግር የለም እኮ። የለንም አባ እንዴ ምንድን ነው? ምንም የላችሁም። በቃ አንኮችን ያዟት። እግዚአብሔር ይስጥልን። በጎረስ አይደለም በዋጠ ነው። የፕላቲኒየም ደረጃ ስፖንሰራችን ዲሲ ሸክላ ቤት ወሰደን፣ አዘዝን፣ ጥብስ አዘዝን። አንተ እኔ ጥብስ ሲባል ለካ ስጋውን ይመስለኝ ነበር። ዋጋው ነው ለካ ጥብስ እንዲህ ገልበጥ ገልበጥ ሲያደርጉት ለካ መቶ መቶ ነው የሚያገላብጡ። ለማንኛውም ጥብሳችን መጣ። አንደኛው ሙዳ ስጋ ነው አይቼዋለሁ። በግራ በኩል 45 ዲግሪ ላይ ነው ቁጭ ያለ ጥብስ። አንተ ከአንዳንድ ላጥ አድርጎ ጠንክር ጎረሰው ያን ሙዳ ስጋ። እባቢ ጉረስ ብዬ ቦዴ ዝም ስል ሁሉም አይቶታል ታዝቦ፣ አንዳንድ ሁለት ሁለት ዋጥ ዋጥ እያደረገ ስናየው አይጎርስም። ድጋሚ ጠንክር ብላ እንጂ ስንለው ይለናል አንተን ነው ጉረስ እንለዋለን፣ አይሰማ እታባቱ ብለን አሁንም ዝም ብለን አንዳንድ ሁለት እንጎርሳለን። አረ ጠንክር ብላ ስንለው ይላል አንተን ነው አይሰማ ምን አገባን ብለን እኛ ልንጎርስ ጎንበስ ስንል ከርቀት ነው አስተናጋጅ አንቆት ነው ያለ። ደስ አለን አንተ ምን አንገበገበው። ይኸውልህ በጎረስ አይደለም ተረጋጋ፣ በዋጠን ይኸውልህ። ጋስኮጂ አሁን እኮ እየተግባባ እየተደማመጥን ነው። እኔ እኮ ቁብ ስርቀው መጀመሪያ አይደለም ቁብ ስር የመጀመሪያ እኮ አይደለም ይሄ እኮ የመጀመሪያ ስርቆ አይደለም። እኔ ስሜ እንዲያጠፉ አልፈልግ። ነገሩ ወዳጆች እንገናኛለን። የምትሰማ ከሆነ ስማ፣ እቁቡ እኔ አንተ ጋር ገባሁት ለላ ሰው ዲፖዚት እንድታረግ አይደለም፣ አሳልፈ እንድትሰጥ አይደለም። እሺ ነፍሴ ተጨነቀ። ተስማሙ ወረፋት ጠብቀ ነው የምጠያቁ። ሶስት ሰው ነኝ እኔ አልሰጠም፣ ለሌላ ሰው ሰጥተዋል። አስረዳ። ከመጀመሪያው ጀምሮ በቅድመ ተከተል የተሰራ ስራ ነው የወሉት። ጋስቆጭ መጀመሪያ ሞላ ወሰደ። እሺ ሞላ ወሰደ። ከዛ ታሪኩ ወሰደ። ታሪኩ ወሰደች። ሰው እንዳይሰማ በቃ ዝም በል። ሰላላ ጣልቃ ቤት አካሉ ከወሰደ በኋላ አጤቀን ወቅት ምን መረጀ የሚያወጣልኝ ነገር አልነበረም። አሃ እዩ ወሰደ። ቆይ ከምን ከምን ምንም አልገባም። ኦሆ ከዚህ ከምን ከምን ተመተመ ጠበቅኩት። አድሞ ለተልቆት አይሰራም። ፈታክሪ ኮምበተ ከምን አርነት እያስካለ ኤግዛክትሊ ታምትም ዝም ብለ አለ ብለ አትበቀ ቃስ ብለ አስረ አልተገባባ
እኔ ይቅርታ ከዚህ በላይ አስረዳዋቸው ነው ፈቀደ እኔ ላስረዳ ኦ ማይ ጋድ እሺ አስረጅ የገባ ስጋት በቃ ይቅር በሬ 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 ምን አደረኩ አበላ አረ አረ አልገባኝም አስካለ ይሄ ግን በግልጽ ገባሻል ምን ሆቴ በለው አዎ እንግዲህ ሁሉ ነገር ዛሬ ግዜ ሲበላ እንግዲህ ጥንቃቄ ያስፈልጋል ማለት ነው እቆም ሳይቀር እንግዲህ በጊዜው ካልተገኛችሁ ያልፋችኋል ስለዚህ ተጠንቀቁ ማለት ነው ለማንኛውም እስቲ ወደሚቀጥለው እንመልከት ጋሻቀፈት አንድ ነገር ላስቸግሮት ነበር ምንድነው ይሁሉት ነጋ ክስቲ ለፍርድ ቤት ጉዳይ ወከልና ለሰጠኝ ለገዳዲ ነው ብለኛለች አክስትሽ ካሳንቺ ሰው አይደሉም እንዴ ነበረች ለልማት ወደ ገርጂ ከተነሳች 15 አመት ሆኗታል አረ ተነሽ እንዴ አስፈልጋል ይሁን እንግዲህ ለምን ማህል ማህሉ በቃት ያለው ሱሩ መያዝ ያለበት እና አሁን ታዲያ ለገዳዲው ምንድነው እንደገና ለልማት ጉዳይ ወደ ለገዳዲ አንስተዋታል አረ ከገርጂ ከተማውና ሰውን አባሮች ጀምሯል በእኛ እ? እና ታዲያ ምንድነው ለገዳዲው? አንድ ባላብት እንደገና ፈልጓለሁ ብሎ ላስነሳት ነው። ለሶስተኛ ከለገዳዲ? አዎ። ስሚ ያክስቲሽ የልጅ ልጆች እንዲው ተለማት ጋር እየተባረሩ ጅቡቲ መግባታቸው እንስታው ዘብቋቹ የምሬ ነው ኮኖ አውቀን አውቀን የውቀት መጨረሻ ላይ ደርሰናል አዲስ ምናቀው የሚገባብን ምንም ነገር የለም እኛ ሙሉን ፉልን ብላቹ ከድር ጀምሮ እስከ ፖለቲካ ገብታቹ ለኛ ያወቃቹ ለራሳቹ ያወቃቹ አለ አይደለ በቃ አውቀት ራሱ እኛ ነን የምትሉ ሰዎች ማለት ነው እናንተ በነገራችን አንድ ነገር ልንገራቹ እዛ የምታውቁበት የውቀት ደረጃ ጥግ ላይ ስደርሱ አታውቁም እንዴ የሰው ልጅ በህይወት እስካለ ድረስ የሚማረው ነገር አለ ያ ማለት ካልሞትን በስተቀር ሁሌም ቢሆንም ማናቀው የሆነ ነገር አለ ስለዚህ እናንተ ደግሞ ያው ቆማችሁ መሞትን ስለመረጣችሁ አውቃችሁ ስለጨረሳችሁ ለኛ ስፔስ ስጡን ያ ማለት ተደራጁና አንደን መንጥራችሁ የሆነ ቦታ ግቡና የራሳችሁን ከተማ አቋቁሙ የምሬን እኮ ነው ላውቀው አውቃችሁ ለጻማው አውቃችሁ ለወጣቱ አውቃችሁ ለእድከድር ቤት ጀምሮ አውቃችሁ እንዴ ስለማታውቁት ነገር የለም እኮ በቃና ደግሞ ስትጠየቁ ታውቃችሁ ጨርሳችሁ የምትመልሱት መልስ ምንድነው እኔ ይሄንን ነገር አውቃለሁ እንግዲህ የሚገርመው ነገር እኛ ስለሁሉም ነገር አናቀስ ያ ማለት እንተዋወቅ እናንተ ስትወጡልን ስፔስ ይኖረናል ብዙ እንተዋወቃለን እንማማራለን ብዙ እንረዳለን ስለዚህ እስቲ ውጡና ደን መንጥራችሁ የምሬ ነው ይሻላችኋል እናንተ ምረፍት ነው በነገራችን ላይ እውቀት ማለት የሆነ ቦታ ላይ ከመሙላታችሁ በፊት እየተማራችሁ አልሰማችሁም እንዴ የሞላ ነገር ላይ የሚጨመር አዲስ ነገር እንደሌለ ያው ሙሉ ነው ስለዚህ ያው ድፍናችሁ የሚጨመርባችሁ ምንም ነገር የለም ያው ባዶ ናችሁ ማለት ነው አዲስ ነገር አታውቁ ወለቀ ወለቀ እንደዛ ነው አይደል እስቲ መልሱልኝ አዋቂዎች ብቻ ተውን ኡፍ ሀብታም አምታም ሲሆን አደባባይ ላይ መንገድ ላይ ማል መንገድ ላይ መኪና መንገድ ላይ ፌሮ ብረቱን ምኑን ሲሚንቶን ማራገፍ ይችላል ደሃ ሽንኩርት እንደ ዘርግታ ቁሎ ቃሪያ መሸጥ አይችልም ደምብ የሚባሉ አሉ እዚህ ሀገር ደግሞ ወይ ምንድነው እዱና ሀብታም መንገድ ዘክቶ ብረትና ድንጋይ ያስቀምጡ ሀብታሞቹን አስነሱስ የግራኛ መንገድ ላይ እኮ የሆነ ሸራ ወጥሮ የሚነግዱ ሀብታሞች አሉ። ለሰው አይጠይቁም ሀብታቸው ነው። በተለያዩ የኢትዮጵያ ከተሞች ውስጥ ዳስ ሽንኩርት ለመነገድ ወጣች ትልቅ የሴትዮ ያሩዋር ጥላል ከተማ ላይ ስለ እግዚአብሔር አያቁ በባንዲራ አምላክ አያቁ በኢትዮጵያ አምላክ አያቁ በእናተ አያቁ ብቻ መደብደብ ነው። ህግዳ ላይ ብቻ ነው እንደሚሰራው እዚህ ሀገር። ህግኛ ላይ ሰው መነጽሯን አርጋ ነው እንደምትፈታው ጥቁር መነጽር። ምን አርጉ ነው የምትሉን? ደዳ ማማውያ ነው እንደዚህ ሀገር የጥይት ማብረጃ እኛ የደንብ ዱላ ማብረጃ እኛ የፌደራል የቦቲውን ተሳቢውን ዱላ ማብረጃ እኛ ጥይት ማብረጃ እኛ ደሆች ሀብታም ሀብታሙ ምን ይሆናል አባቴ በጊዜ ቤቱ ገብቶ ጣሪያ ላይ ቆጥሮ ያቁጭ ብሏል ምን ይሆናል ኢትዮጵያ ውስጥ እዚህ ሁሉ ችግር ውስጥ ባለችበት ሰዓት እንደዚህ አይነት ድርጊት ሲደረግ በእውነት ራሳቸው አፍራሾቹ እኔ በርግጠኝነት ነው ትንሽ እንትን ይላቸው ይመስለኛል ተማመን መስረቱን አንጠለው እንዲኖር እንፈልጋለን ከተማ እነዚህ ዜጎች እኮ ናቸው አዘይ ነው ዘዴ እኮ የመንግስት ዳ ናቸው በዚህን በኑሮ ውድነት የቤት ኪራይ አዲስ አበባ ሆነ አይቀመስም አይደል የትም ይሁን የትም ህጎጥም ሁኑ ህጋዊ ተንኮለኛ የሚሆን መጣቃ ዘሮ አት ኤንድ ኦፍ ዘ ዴይ መንግስት አባት ነው አባት ደግሞ ድሩዬ ልጁ ነው ጥሩ ልጁ ነው ሰራተኛ ልጁ ነው ታታሪ ልጁ ነው በሙሉ ምንድነው የሚያደርገው አንድ ቤት አስቀምጦ ያንን እንደ ድሩዬነቱ ያንን እንደ ሌባነቱ ያንን ደግሞ እንደ ጥሩነቱ ኢየሱስ ክርስቶስም እኮ ስለ ወደ አንዱ አበግ ነው ሄደው 99ን ትቶ አይደል
ስለዚህ መንግስት እኔ ላነሳ መፈልገው መንግስት ሆይ እንደው ይሄ ነገር የኛው ኦፍ ኮርስ መንግስት ለህዝብ ነው አይደለም ነገ የኛው ሸክ ነገ የኛው ዳ አው እንግዲህ ውድ ኢትዮጵያውያን እንደተመለከታችሁት ይሄ ጉዳይ ለእንግዲህ የሰሞኑን ትልቁ አባይ ትርስ ሆኖ ሁሉንም የሚያነጋግር ነገር ነው የዚህ የፈረሳ ነገር ለማንኛውም እግዚአብሔር እንግዲህ ከነዚህ ከሚቸገሩ ሰዎች እንዲጎን እንዲሆንኛ የሁላችንም ጸሎት እንዲኖር እጠይቃለሁ በዚህ አጋጣሚ ሌላ ምንም ማረግ ምን ይችላል ነገር የለም እንግዲህ ሁሉ ነገር ገፍተውበታል በጣም በኃይለኛ ሁኔታ በሃይማኖት ተቋማቶች ላይ ሁሉ እየገቡ ነው ያሉት ምን ይደረግ እንግዲህ ከጸሎት ሌላ ምን ማረግ ይቻላል ፈረሳ በጣም ነው የጠፎ እንግዲህ እግዚአብሔር ከነሱ ጋር ሆነ ይያልኩኝ ወደሚቀጥለው ደሞ ሄደላችኋል ወንድሜን መሐመድ አየው ተከፍቶ እኔ እንደ ተጎዳው ስሜት ተጎርቶ ያለቀሰውን ባልከኔን ይመስላል ቤተምነታችንን አፈርሰውብናል እንባችን አንድ አይነት ምክንያቱ አንድ አይነት የኔም ባኔ ላይ የሱም ባሱ ላይ ፍርድም እናገኘው ከሰማዩ በላይ ያዘይ መሐመዴ አንድ ላይ ሆነን ነው ይሄን ክፉ ዘመን እናልፈው ወዳጄ አንተ በሰላትህ እኔ በቀዳሴ አይዞይ መሐመዴ አንተ መለስ ብለ አይዞ በለን ጓዴ አይዞ አይዞን አይዞን ልክ ነው ያማኝ ሀገር ገነት ያማኝ ሀገር ጀነት እዚህኛ መንደር ቤተ እምነት ተፈርሶ ይገነባል ሀገር እንዴ ነው መበልጸግ ሀብት ያዘ ሁሉ አይገባም ወያፈር ተው ባለ ጊዜ ተው ባለ መንበር እምነትን ሽጦ ለማደር ስንት ክንድ ነው የት ነው ያንተ ድንበር አሁን እንግዲህ ውድ የኢትዮጵያ ሰዎች ከዚህም ከዛም የሰበሰብኩላችሁ እንግዲህ አጠር መጠን ያለችው ፕሮግራማችን ተመስላለች ከእናንተ የሚጠበቀው እንግዲህ ያላችሁን አስተያየት ሰጣችሁኝ ከወደዳችሁት ላይክ ካልወደዳችሁትም ደግሞ ዲስላይክ አርጋችሁ እንግዲህ እንድንለያይ ነው ምለው ላላችሁ ደግሞ ሼር አርጉልኝ ላለው አዲስ ለሆናችሁትም ሰብስክራይብ አርጉ ይያልኩኝ ፕሮግራሜን አጠናቅቅላችኋለሁ መልካም ጊዜ ይሁንላችሁ ደህና ሁኑልኝ እስቲ ወዴ ቻለ እስልፔ ቻለው እስቲ ወዴ ቻለው ኑራየ መረረ ሰው መሆን ዳነው